እኔ ማግባት እፈልጋለሁ። ደግሞ የተናገረችው መስፈርት እያንዳንዱ ወንድሜ ላይ ይገኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። أنا بدي بسأل سؤال كله بلد. أنا ما أريد أطلع سوشيال ميديا، واحدة يريد، واحد رجال يريد بيتزوجني بيسترني بالبيت، يعني ما يريد أطلع برا، أطلع بالسوشيال ميديا. واحدة يريد بيسترني، يعني شو مال أنا؟ على رجال يريد ما يشرف دكان، في كل شيء يعني بالطريق الرسول صلى الله عليه وسلم، هذا في كثير شوية دبة ما يأكل برا، لازم بيأكل بيت، أنا بطبخ هو بيأكل ده البيت. بعد لازم خلص قرآن حفيظ، بعد كتابة يمكن 4 كتاب 5 كتاب خلص. بعد شو اسمه، لازم حلوة، لازم هاي حلوة، ما يريد قصير طويل، أريد طويل. بس أنا حابة شيء، بعد أنا ما يريد أطلع سوشيال ميديا، بس أنا أطلع سوشيال ميديا هو بيدربيني، أريد يدربيني يعني هذا الشكل. السلام عليكم ورحمة الله وبركاته. وده حابة شخص يغير قوانين قايم، معناته إنه أني ما أقبل أتفلق عليه، وده سوشيال ميديا ما أقدر أتفلقهم. ወደ ሶሻል ሚዲያ ስወጣ የሚመታኝ ያለ ኒቃብ ወደ ውጭ ስወጣ የሚመታኝ ወንድ ነው የምፈልገው። ሀበሻ ሲሆን ማቶ ማንኛውም ሀገር ችግር የለብኝም፣ እና ዘረኝነት ጠንበት ስለሆነ ማለት ነው። ማንኛውም ሀገር ችግር የለብኝም። ወላኪን ግን ቁርአን የጨረሰ ሀፊዝ የሆነ ሀፊዝ ባይሆንም ቢሆን ችግር ብቻ ቁርአን የጨረሰ እና ኪታቦች ቢያንስ 4-5 ኪታቦች የቀራ ወፍራም ረዥም ቀይና ቆንጆ፣ ቀይ ባይሆንም ችግር የለብኝም፣ ወፍራም ቢሆን መርጣለሁ። ሁለተኛ ደግሞ ማለት ነው የሚቆጣ በቃ ያኒ ልፍስፍስ ያልሆነ ወንድ ማለት የሴት መብትነቷን እንደጠበቀ ሆኖ ብቻ ልፍስፍስ ያልሆነ ወንድ፣ ሴትን በስርዓቱ አክብሮ በስርዓቱ ተንከባከበ፣ ግን መቆጣት ባለበት ቦታ የሚቆጣ ባል ማለት ነው። የሚቆጣ ባል እና የረሱል ሰለላሁ ዐለይሂ ወሰለም ለሴት ብሎ ሳይሆን ለረሱል ሰለላሁ ዐለይሂ ወሰለም አክብሮት፣ ውዴታ፣ የእሳቸው ሱና ለመከተል ብሎ ጺሙን ያሳደገ፣ ሱሪውን ደግሞ ለእሳቸው ውዴታ ብሎ ሱሪውን ያሳጠረ፣ የእሳቸውን ውዴታ ብሎ ለፋሽን ወይም ደግሞ ሴትን ለመሳብ ብሎ ሳይሆን ለረሱል ሰለላሁ ዐለይሂ ወሰለም ውዴታ ብሎ ሱሪውን ያሳጠረ 5 ወቅት ሰላት መስጊድ ሄዱ የሚሰግድ 5 ወቅት ሰላት መስጊድ ሄዱ የሚሰግድ እናቱ በደንብ በጣም የሚወድ እናቱ እራት በላሽ ቁርስ በላሽ እናቴ ብሎ የሚጠይቅ ወንድ ነው የምፈልገው ማለት ነው። እና ምንም አይነት የወሊድ መከላከያ መጠቀም አልፈልግም። እሱም ይህን ነገር እንደማልፈልግ የሚያውቅ ሰላም ቤተሰብ እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ መግቢያ ላይ ቀደም ብላችሁ እንደሰማችሁት አንዲት እህታችን ትዳር ፈላጊ ነኝ ብላ ቪዲዮ ሰርታ ነበር እና ያ ቪዲዮ ወንድሜ ላይ ደርሶ ነበር እና ወንድሜ ደግሞ እባካችሁን አድራሻዋን አፈላልጉልኝ፣ ለእኔ የምትሆን ሴት ናት ሲል ለእናንተ መልክቴን እንዳስተላልፍለት ነግሮኛል ማለት ነው። እና እኔም ለወንድሜ በጣም የምትሆን ልጅ ናት ብዬ በጣም ተመችታኛለች ማለት ነው። አጠቃላይ እሷ ደግሞ የተናገረችው መስፈርት እያንዳንዱ ወንድሜ ላይ ይገኛል። በቃ ቁርአን ሀፊዝ፣ ባህሪው፣ ለቤተሰቦቹ አሳቢ፣ ትሁት፣ እያንዳንዱ ከነመልኩ የገለጸችው ነገር ወንድሜን ይገልጸዋል ማለት ነው። እሱም ደግሞ አለባበሷን፣ አነጋገሯን፣ በቃ ለዲኗ ላይ ፎከስ የምታደርገውን ነገር በጣም ወዶታል። የአሁን ሴቶች አብዛኛው ያው የትዳር መስፈርታቸው ሲጠየቁ መኪና ያለው ቤት ያለው ምናምን ነው የሚሉት እና እሷ ደግሞ ሀፊዝል ቁርአን የሆነ ብላ መስፈርቷን ስትናገር እሱ በቃ ዲነኛ እንደዚህ ተሸፋኝ እንዲሁም ደግሞ ሚዲያ ላይ መውጣት አልፈልግም ብላለች። እሱም ደግሞ አንዱ መስፈርቱ ነው እና እንዳለ በመስፈርት ተገጣጥመዋል። በጣም ተገጣጥመዋል እና በጣም የሚገርም አጋጣሚ ነው። አሁንም እባካችሁን ሌላ ወንድ ሳይቀድም
ሌላ ሰው ጋር ሳትሄድ እባካችሁን። ይህንን ቪዲዮ የለቀቀው ጀማል ሁሴን ነው። ከጀማል ሁሴን ነው እኔ ልጅቱን ያየኋት ማለት ነው። እና ያው በውስጥ ቁጥሩ ማገኘት አልቻልኩም። እባካችሁን ለእሱም ቢሆን ሼር አድርጋችሁ ልጅቱ ጋር እንዳገናኘን እንግዲህ የቻላችሁትን። ሁለት ላጤዎችን ያጋባ በራሱ አጅር አለው። ልጅ ላጤ ነው፣ ወንድሜም ላጤ ነው። ሁለቱም ትዳር ፈላጊዎች ናቸው። እዚህ ጋር የሚያስፈልገው የኛ እነሱ ማገናኘት ነው ማለት ነው። የኛ ስራ ይሄ ነው። እና ሰሞኑን በቃ ለወንድሜ ዱአ እያደረግኩ ነበር። በቃ በጣም ትዳር ይፈልጋል እና ዱአ እያደረግኩ ነበር ለሱ የምትገባ ዲኗን። በአሁን ሰዓት በቃ በብዛት ዲነኛ ሆነ ዲን ያለው ወንድ የምትፈልግ ሴት በብዛት እንትን የለችም። እና በቃ መኪና ያለው ምናምን ነው የሚሉት ብዙ ጊዜ። እና እኔም ዱአ እያደረግኩ ነበር እንደው መልካሟን ትዳር ፈላጊዋን፣ ለቤቷ አሳቢዋን፣ ለዲኗ ጠንካራዋን፣ ለወንድሜ የምትሆነዋን እያልኩኝ ዱአ እያደረግኩ ነበር። እና ዱአ የጠባ አላለም። ከዛ ተኝቼ ህልም አየሁኝ ማለት ነው። ህልም አይቼ እሷ ቪዲዮ ከመስራቷ በፊት ለምወዳቸው ሰዎች አማከርኳቸው። ሳማከራቸው በቃ የወንድምሽ ሚስት በራሷ ጊዜ ሰተት ብላ ትመጣለች ብለው ፈቱልኝ ማለት ነው። ያንን የህልም ፍቺ ከማየቴ እች ልጅ ትዳር ፈላጊ ነኝ ብላ በቃ መስፈርቷን ቁጭ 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 ስታደርግ በቃ ልክ ወንድሜን ብላ የመጣች ያክል ስሜት ነው የተሰማኝ ማለት ነው። እያንዳንዱ መስፈርቷ ወንድሜን ይገልጻል። እኛም ደግሞ የምንፈልጋት አይነት ሴት የእሷን አይነት ሴት ነው። እና ብዙዎቹ ያው ትችትም ምናምን አቅርባችኋል። ያው ይርት በእርግጥ የተለመደ አይደለም ሚዲያ ላይ ወጥቶ ትዳር መፈለግ የተለመደ ባይሆንም፣ ልጅቱ ግን መኪና ያለው አላለችም፣ ሀብታም ባላለችም፣ ዲነኛ ነው ያለችው። ዲን ያለው በቃ እኔንም ከሀራም ነገር የሚከለክለኝ ነው ያለችው። እና በቃ ተገጣጥመዋል ማለት ይቻላል። አንዳንድ ጊዜ አሉ አይደል እንዴ ሳይናገሩ የሰውን ባልስ የሚቀሙ። እቺ ልጅ ወጥታ ትዳር ፈላጊ ነኝ ብላ ብትናገር እንደ እኔ ችግሯ አልታየኝም። ምክንያቱም አሉ የሰውን ትዳር እየበጠበጡ ትዳር ሲያጡ ያገባ ወንድ ላይ የሚደረቡ የሰው ትዳር የሚበጠብጡ የሰው ህይወት የሚያበላሹዋል። እች ልጅ ወጣ ትዳር ፈልጉልኝ ነው ያለችው። እና እኔ ምንም ስህተቱ አልታየኝም። በዛ ላይ በቃ ያቀረበቻቸው መስፈርት እያንዳንዱ ከመልካም ሰው ጋር የተገናኘ ነው ማለት ነው። እና እያንዳንዱ መስፈርት ወንድሜን ይገልጸዋል። ወንድሜም እንደዚሁ ላጤ ትዳር ፈላጊ ነው፣ ዲነኛ ነው፣ ሰው አክባሪ፣ ቤተሰቦቹን አክባሪ፣ ሚስቱን የማስተዳደር አቅም ያለው እያንዳንዱ ነገር በቃ የትዳር ፍላጎት። ዋናው የሰው ልጅ የትዳር ፍላጎት ሳይኖራቸው ይገቡና ድንገት ዘው ብለው የሚወጡ አሉ። እሱ ደግሞ የትዳር ፍላጎት ያለው ዲነኛዋን ልክ እንደ እሱ አይነት ሴት አጠቃላይ የሚፈልገው እና በቃ ሁለቱም ተገጣጥመዋል ማለት ይቻላል። እና አድራሻዋን ሼር ሼር አድርጋችሁ ከልጅቱ ጋር እንድታገናኙኝ ለእናንተ ለቤተሰቦች እጠይቃችኋለሁ ማለት ነው። እና ጀማል እንግዲህ ጀማል ነው ይሄን ቪዲዮ ያመጣው። ከየት እንዳመጣው አላውቅም። በቃ ደጋግሜ ነው ልጅቱን ያዳመኳት ማለት ነው የሰማዋል። እና ጀማልን በዚህ ጉዳይ ላይ እንድትተባበረን በአክብሮት እንጠይቃለን ማለት ነው። ውድ ጓደኞቼ በጣም እኔም ደስ ብሎኛል። በቃ ግን ሌላ ሰው እንዳይቀርመን እባካችሁን የልጅቷን አድራሻ እንድታገናኙኝ እፈልጋለሁ ማለት ነው። ያው አንዳንድ ጊዜ ሚዲያ የሚጠቅመው ለዚህ ነው። በቃ ትዳር ያጡ ሰዎችን ያገናኛል፣ የተቸገሩ ሰዎችን ያገናኛል። ብዙ ጥቅም አለ እውነት ለመናገር እና አስባችሁታል እንግዲህ እችል ትዳር ፈልጋ በራሷ ጊዜ እንግዲህ ስትመጣ የኔ ወንድም ዝጋ ሚስት ሚስት እያለ ልክ እንደ አብድ ደረሴ በቃ አመታትን እያስቆጠረ እሷ ደግሞ ሰተት ብላ ስትመጣ በጣም ደስ ይላል። አንዳንድ ጊዜ ለመልካም ማዋሉ ጥሩ ነው እና ደግሞ የሚመጣውን ነገር ሁሉ በመጥፎ ነገር ሳንፈስር አንዳንድ ጊዜ በመልካም ነገር ብናየው በቃ በተለይ ትዳር ፈላጊ ሴቶች በቃ እውነት ለመናገር የሚወዱትን ሰውም እኮ መጠየቅ ይቻላል፣ በድናችንም ማለት ነው። ያው ያሁን ወንዶች እንኳን ተጠይቀው ጠይቀውም አይዘለቁም እንጂ አይቻሉም እንጂ፣ ግን ማንኛውም የወደደችውን ሴት ወንድ ራሱ ለትዳር መጠየቅ ይቻላል። በአሁን ሰዓት በእርግጥ ያሁን ወንዶች ላይ አይሰራም፣ ግን የኔ ወንድም ግን ድነኛ ነው፣ በቃ ሀራሙና ሀላሉን ቀርቶ ያወቀ ነው እና
ያን ነገር ይረዳል፣ ችግር የለበትም። በቃ ትዳር የኢማን ግማሽ ነው። እቺ ደግሞ ወታ ትዳር መጠየቋ፣ ለትዳር የሚሆናትን ሰው መጠየቋ ለእኔ ስህተቷ አይታየኝም ማለት ነው። እና በአሁን ሰዓት ደግሞ እንደምታዩት በቃ ሁሉም ሰው ወጥቶ ስላልተናገረ ነው እንጂ ትዳር አጣን የሚሉ ብዙ ናቸው። ግን እንደዚች ያለች ደግሞ በቃ አህላቋ ባህሪዋን ያሳመረች ዲኗ ዲነኛ ባል የምትፈልግ ሴት ደግሞ ትዳር አታጣም።